እየሰማ እሺ ነው መልስ ይሰጣል። እንግዲህ ክሱ ምን ነበረ? ቅድም እንደሰማችሁት አንደኛ ገድለ ተክለ ሃይማኖት ሚስቱን ገሏል። የገደለውም ጸልዮ አስገደ ግደልልኝ ውሰድልኝ ብሎ ነው ይላል። ቀጥሎ ደግሞ ድንግል እንዳልነበሩ በትዳር የነበሩ ናቸው፣ ድንግል እያላችሁ ስታሞግሷቸው የነበሩት ድንግል አይደሉም አይነት ነው። እና አንበው ግምን እንደሚል ምዕራፍ 23 ፍሥሐ ጽዮንም ተጽናንቶ ይላል አደገ፣ በመንፈስ ቅዱስም ጎለመሰ። ፈረስ መቀመጥን፣ አውሬ ማደንን፣ በቀስት መድፍን፣ የጦር መሳሪያን ሁሉ አወቀ። በፈረስ ላይ በተቀመጠ ጊዜ ከኃይሉ ጽናት የተነሳ ፈረሶቹ የወዙ ነበር። ጦርንም በወረወረ ጊዜ ያሰባውን ይወጋል። ጦሩም ደም ሳትቀባ ባዶ አትመለስም። አዳኝ ነበር ማለት ነው። እደና ተማረ ማለት ነው። በተናገረው ነገር በሚሰራው ስራ ሁሉ የጸና ሆነ። መልኩም በሀገሩ ካሉ ጎልማሶች ይልቅ እያማረ እየበለጠ ሄደ። እናት አባቱም ከሀገር ሽማግሌዎች የአንዱን ልጅ አጩለት። ፍሥሐ ጽዮንም አውቆ ይላል እንዳጩለት አውቆ ለእኔ ሚስት ማጨታችሁ ለምንድን ነው? ይሄን ለምንድን ነው የማይናገረው? ኤርሚያስ ለምንድን ነው ብሎ ጠየቀ። እኔ እሷን አልሻም አላገበም አለችው። አልፈልግም አላገበም አልሻም አለ። ይሄ ለምንድን ነው ኤርሚያስ የማያነብላቸው እዛ ቤቱን ሰብስቦ? እኔ ራሴ ለአንድ ለንጹህ ሙሽራ ይሁት በደንብ እኔ ራሴ ለአንድ ለንጹህ ሙሽራ ኢየሱስ ክርስቶስ አጭቻለሁ አላቸው ይላል። ይሄንን አይናገርም ኤርሚያስ፣ ዮናታንም አይናገርም በጭራሽ። ከዛም ይላል አባቱም ልጄ ለምን እንዲህ ትላለህ? ውለዱ፣ ተዋለዱ፣ ምድርን ሙሏት ብሎ ጌታ በሕግ የተናገረው ቃል ነው አለ። ፍሥሐ ጽዮንም አባቱን ስለ መንግስተ ሰማያት ራሳቸውን ያጩ ሰውነታቸው ለመንፈስ ቅዱስ ማለ ያደረጉ መነኮሳት ምን ያህል ናቸው? ተወልደው ሳያድጉ የሞቱ ህጻናት ምን ያህል ናቸው አሉ። ስለ እኔና ስለ እነሱ የአዳም ዘር ያንሳልን? አላገባም አልዋለድም ነው። ምክንያቱም ያሉት ተዋልደው አሉ፣ እኔ ግን ይህን አልፈልግም። ምንም አያንስ ይህን ብሎ አባቱን እምቢ ያለ አይሆንም አሉ። አባቱ ግን ያለ ፍቃዱ ይላል ያችን ብላቴና ሚስቱ ነው ብሎ አመጣለት። እሱ ግን ይኸው ሌላ ኤርሚያስ የማያነበውን እሱ ግን በግብር አላወቃትም። በግብር አላወቃትም ማለት ነው በሚስትነት ግንኙነት ወይም የባሌ ሚስት ግንኙነት አላረጉም ማለት ነው። ስለዚህ ድንግልናውን ጠብቋል ማለት ነው። በድንግልና ይላል ያው እዛው በድንግልና የታተመና በቅድስና የተሸለመ ነውና ይላል ባመጣበት ባመጧት ከዚህ ቀን በኋላ ይህች ብላቴና ስለሞተች ይላል። ቅድም ምንድን ነበር ያለው ኤርሚያስ? ጸልዮ አስገደላት አስገደላት ነው ያለው። ባመጣት ከጥቂት ቀን በኋላ ይህች ብላቴና ስለሞተች ይላል። ፍሥሐ ጽዮን ደስ አለው ለአይኑ እንቅፋት ሆናው ነበርና ይሁት። ቅድም እሱ ግን ምንድን ያለው ለአይኔ እንቅፋት ሆናብኛችልና ጋሬጣ ሆናብኛለች ነው ውሰዳት ግደላት ብሏል ነበር። እዚህ ጋር ግን ምንድነው የሚለው በመሞታት ተደሰተ ሲል ምን ማለት ነው? እሱ ንጽህናን ቅድስና ድንግልናን ጠብቆ ለክርስቶስ ሙሽራ ለሚሆን የቆረጠው። ስለዚህ የእሷ መሞት ያን ምንኩስና እንዲቀጥል አስደረገው ማለት ነው። ወደ ምንኩስና በመሄዱ ተደሰተ ነው። ከዛም ይላል በንጽህና በቅድስና ጸንቶ ኖረ፣ በዚህ ዓለምም ፍቅር ገመድ አልተያዘም። ይኸው በንጽህና በቅድስና ጸንቶ ኖረ፣ በዚህም ዓለምም ፍቅር ገመድ አልተያዘም። ሰውነቱ እውነትን ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች ይላል። አለቀ፣ ጨረሱ። ይሄ እንግዲህ ቁጥር ሁለት ውሸት ይሄ ነው። የኤርሚያስም ይህን ሆና እየሰማችሁ ነው። ቁጥር ሶስት ይቀጥላል። ቤተሰብ ታፕ እያደረጋችሁ ኮፒ ሊንክ እያደረጋችሁ ያው እዛ ቤት ነውጥ ስለሆነ እውነት ሲመሰከር ብዙ ጊዜ የሚያደርጉትን ነገር የምታዩት ነው። ስለዚህ በርቱልን፣ ጥያቄዎች እየተመለሱ ነው። እግዚአብሔር ባርክልን። በጊፍት አባቶቻችንን የምታግዙ ወንድምና እህቶች ብርክ በሉልኝ፣ እግዚአብሔር ይስጥልን። ቀጥሉ ቤተሰብ። እሺ ቀጥሉ። አሁን እንግዲህ ለአባቶቻችን ነው የምሰጠው። ከዛ በፊት እኔ በደንብ ስሙኝ፣ እዚህ ያላችሁ 4000 ምናምን አባቶች ወይም ሀሳብን ደስ ስለምፈልግ ምን አረኩ ይመሰላችሁ? በደንብ ስሙኝ ዶሮስዬ፣ ሁላችሁም ስሙኝ። ምን አልኩኝ እኔ ዛሬ ይሄን ሰሞን ምን አሰብኩ? ኦኬ ጴንጤ ልሁን አልኩኝ፣ ጌታ ልቀበል። ወደ የትኛው ጌታ ነው የሚወስዱኝ ብዬ አሰብኩ።
ወደ ጌታ ወደ የትኛው ጌታ ነው የሚወስዱኝ? በየይ ሪሰርች ማድረግ ጀመረ። ከዛ ምን አገኘው መሰላችሁ? በኤርሚያስ አንደበት እንዲሚል ነገር አገኘው። ላሰማችሁ። አማማማለክን ያሰማው ከተላለ በመጻፍ ቅስለ እሽትሙት ርቃን በመጻፍ ቅስለ ላይ ብቻ በእኛ በዚህ ባንዱ መጻፍ ተ ላይ ብቻ ማለት በዚህ ባንዱ በእግዚአብሔር ቃል በመጻፍ ቅስለ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችል። እሺ ሰማችሁ አይደል? አዎ በከራሱ አንደበት በእኛ በወንጌል አማኞች በአንድ መጻፍ ቅዱስ ብቻ ስንት አይነት አመለካከት እንዳለ ልነግራችሁ አልችልም ማለት ስሙ። ስለዚህ ነው ጌታ ልቀበል ብዬ በጠጋ ዛሬ ኤርሚያስን ወይ ዘንቱን ነው የምትቀበለው ነው የትኛው ጌታ ነው የሚያገናኝ? እሺ እንጨርሰው ስሙት። እሺ በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ካንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመለክታል። ምክንያቱም ሲያወራ ከመንፈስ ቅዱስ ካንዱ መንፈስ ጠጥተናል፣ አንዱን ጌታ ተቀበለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን ምንል ሰዎች ተበጣጥቀን እንደ አሜባትል ማለት ነው። ተበጣጥሰን በዘላ ይቀርታ ስልክ ገብቶብኝ ነው። አዎ ችግር የለውም። ቀጥል ተበጣጥቀን እንደ አሜባትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እሺ በደንብ ስሙ። ይሄ ትልቁ ነገር ይሄ ነው። አሁን እየሳቅን የምናደብቁም ነገር ነው። ምክንያቱም ምን አለ? ተበጣጥሰን በዘላለም ህይወት ጉዳይ ላይ አለ የምናስተምረው የተለያየ ነው። እንግዲህ ስሙ፣ በዘላለም ህይወት ጉዳይ ላይ የምናስተምረው እንደዚሁም ደግሞ ሰው ደህንነቱን ያየ ነው። እንደዚሁም ደግሞ ሰው ደህንነቱን ሜባትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣ ለአጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት ግሩፕ ሆኖ ምናምን ነገር ተብሎ ይባላል። አዎ ስለዚህ ይኸው ግሩፕ፣ ሶስት ግሩፕ፣ አራት ግሩፕ በየት የትኛውን እኔ አሁን ለዛ ነው ኤርሚያስ የትኛውን ክርስቶስ ነው የሚያገናኘ? እዚህ ያሉት ግሩፖች የትኛውን ክርስቶስ? ምክንያቱም በዘላለም ትምህርት ላይ ልዩነት አለን አለ፣ በህይወት ትምህርት ላይ ልዩነት አለን አለ። ስለዚህ ወደ የትኛው ክርስቶስ ነው የሚስቡ? አይ ልጆነን ይቅርታ፣ ልጆነን አባ ጨጓሬ ብለን መንገድ የምናደርገው ነገር ነበር። ልጆነን በአባ ጨጓሬ ሙድ እጅን ትመታና በዚህ ሂድ በዚህ ሂድ እንባባል ነበር እና የትኛው እንደምንቀበል ራሱ የትኛው መቀበል እንደሚቻል ያው ግራ እያጋቡ እንደሆነ የምታዩት ነው። ከራሳቸው አንደበት ነው። እዩ ቤተሰብ ያሬዶ ምርታ ልስጥህ እኔ። እሺ የአማን ዲ የአማን ኢየሱስ አስቀድሞ ማን እንደ መዳን እንዳለበት ወስኗል። አዎ ያው ካልቪኒስት ነው ስላሉ እና የእሱ ኢየሱስ ማን እንደሚሆን ቆጥሮ ገና ዓለም ሳይፈጠር ከፈለክ የዮናታን ኢየሱስ አለ። አሁን በቅርብ ከድንግል ማርያም ስጋን የነሳው እሱም አይነት አለ። ከፈለክ ደግሞ ከድንግል ማርያም ስጋን ያልነሳው የፓስተር ዳዊት ምናልባት በእነሱ ጳጳስ ቢሾፕ የሚሉት ስጋን ያልነሳው ኢየሱስ አለ። ምናልባት ካስፈለገ የኬልቄዶንን ጉባኤ እንቀበላለን የሚሉ ኬልቄዶን ጉባኤ ምን እንደሆነ በትክክል ያልገባቸው የእነሱ ኢየሱስ አለ። እንግዲህ አማርጠህ ብፌ ነው የምትለኝ? አዎ በቃ ይሄ እንደውም አሳንሾ ነው። ወደ 35,000 ደርሷል አሁን ዓለም ላይ እና 35,000 ውስጥ የሚመችህን አይተህ ለአንተ የቀለለህን ለኑሮህ የተስማማህን ምናልባት ከፍላጎቶችህና ከምኞቶችህ ጋር የሚስማማውን ለምድራዊ ኑሮ በተለይ የሚገጥመውን ኢየሱስ እሱን መምረጥ ትችላለህ። እኔም እሱን ነው ሪከመንድ ማደርግህ። ፕሮቴስታንት መሆን ከፈለክ፣ ኦርቶዶክስ መሆን ከፈለክ የቤተ ክርስቲያንን ኢየሱስ ብቻ ነው መቀበል የምትችለው። ስለዚህ አሁን ብዙ ሰውም ስላለ ከጀመርነው አይቀር እዚህ ላይ ጥቂት ነገር እንበልና ወደ ገድላቱ እንመለስ። ምክንያቱም አጫጭር ቪዲዮዎች ላሳያችሁ።
እና ፈለገ አትናቴዎስም እና ቀይስም እድል እንዲያገኙ አሁን እስቲ ፓስተር ዳዊት ምን ብሎ እንደሚያምን ስሙ። ፓስተር ዳዊት እንግዲህ ቤተሰብ ፓስተር ዳዊት ኢየሱስ ክርስቶስ ከማርያም ሥጋ አልነሳም ብሎ የሚያምን አስተውሉ። ኢየሱስ ክርስቶስ ከማርያም ሥጋ አልነሳም ብሎ የሚያምን ነው ፓስተር ዳዊት። እንትና ደግሞ አሁን ከጊዜ በኋላ አፕዴት አድርጓል። አፕዴት አድርጓል ያው በሚፈልጉት ይቀይሩታል ችግር የለው። ኢየሱስ ያዳም ዘር የለበትም። ሰማችሁ አይደል? ኢየሱስ ያዳም ዘር የለበትም ከመይታችን ነው ሥጋ አልነሳም ነው ያዳም ዘር የለበትም አለ። ዮኒ ደግሞ በፊት ገና ያለሽ ደግሞ የተናገረ ብረሽ ይያለሽ ያዳም ዘር የለበትም የሁሉ የመለኮት ሚራክል ነው በሁሉ ስጣው ሀብን ያረጋው እንጂ ከሥጋው ሥጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ ነው። የዛሬ 5 አመት አካባቢ ዮሐንስ ወንጌልን ሳስተምር የተናገርኩትን አንድ ማስተካከል ፈልገው ሐሳብ አለ። ኢየሱስ ክርስቶስ ከማርያም ሥጋ ነስቷል ወይስ አልነሳም የሚለው ሐሳብ ሲነሳ ኢየሱስ ከማርያም ሥጋ ነስቷል። ይልሰራው ከአምስት አመት በኋላ ኢየሱስ ከማርያም ሥጋ ነስቷል ያኔ ከማርያም ሥጋ አልነሳም እየተናገርኩት ስተት ነው። እሺ አንድ ይሄን ያዙልኝ። አሁን ቶሎ ቶሎ ያያያችሁ አባቶቻችን እንድጽፉ ምፈልገው ነገር አለኝ። እንዲህ ደግሞ ብሏል ማነው ዮናታን፣ አሁን የትኛውን ክርስቶስ ነው የምትሰብኩን ያልኩበት ምክንያት አለኝ። እስቲ ስሙት ይሄንን፣ ይሄ ያሳፍራል በጣም ግን ስሙት። አንድ ወንጌል አረብ ሀገር ስትወስደው አሁን እንደዚህ አይነት ፕሮስፐሪቲ ወንጌል ይሸማቀቃል። እየሰማችሁ ነው አይደል? አዎ። ወንጌል የብልጽግና ወንጌል ወደ አረብ ሀገር ስትወርዱ ወንጌሉ ይሸማቀቃል። ይሸማቀቃል። ትምህርቱ ራሱ አረብ ሀገር ሲሄድ፣ ዱባይ ሲሄድ፣ ሳውዲ ሲሄድ፣ ኳታርማ ከሄደ በጣም ነው የሚሟሸሸው። ኳታር ከሄደ ወንጌል ይሟሸሻል። ስለዚህ የትኛውን ክርስቶስ ነው የምታገናኙ? ገድላትና ድርሳናት እያነሳችሁ የትኛውን ክርስቶስ ነው ልታቀብሉን የተዘጋጃችሁት? ይኸው ዮናታን ወንጌል ይሸማቀቃል ሀብታሞች ፊት እያለ ነው። እንዲሁም በደንብ በምሳሌ ሳስቀምጠው ስሙት። ትምህርቱ ራሱ ኩምትርትር ነው የሚለው። ምክንያቱም የሚሰብከው የሚሰበከው በጣም ነው የሚራራቁት። የሚቀጥለው አመት 10 መኪና ትገዛላችሁ አሚን በሉ ሲል 49 መኪና ያለው ሰው ጉባኤ ውስጥ ነበር። ይሄ ነው ጨዋታው። ስሙ እንግዲህ ስለዚህ 10 መኪና ብለህ ስትሰብክ እዛ ውስጥ ግን 49 መኪና ያለው ሰው አለ። ስለዚህ ወንጌሉ ይሸማቀቃል፣ ወንጌሉ ይኮማተራል እያለ ነው። እንደዚህ አይነት ወንጌል አለ ነው ወይ? የትኛውን ጌታ ነው የምታገናኘው? ይቀጥል። እሺ እስቲ ኤርሚያስ ስለ መላእክት ያለው ነገር ደግሞ ላሰማችሁ። ኤርሚያስ መቼም በዱላውን የሚጨፈጭፈኝ ተቀጠቀጣ ከእንግዲህ በኋላ አይፋታ ታውቃለህ። ብርሃናውያን የሆኑ መላእክት ሁለት ብርሃን የሆኑ መላእክት ስሙት። አንደኛው ሁለቱም ከምስራቅ አቅጣጫ ነው የሚወጡት፣ ፊታቸውን ወደ ምዕራብ ኢትዮጵያ ነው የሚያቀኑት። መላእኮቹ ከምስራቅ ወጥተው ወደ ምዕራብ ኢትዮጵያ ነው የሚያቀኑት አለ። ሁለቱ መላእክቶች በከፍተኛ ፍጥነት የእሳት ሰረገላ ላይ ተቀምጠው ለጦርነት እንደሚወጣ ቀን ፈረስ በአየር ላይ ሲሄድ የእሳት ሰረገሎች ነው። ልዑል አምላክ እግዚአብሔር በዚህኛው ሳይሆን በመንፈሳዊ ዓይን ያሳየ። እሺ አይቻሉ ነው የሚለው ግን ይህም ሁሉ አይቶታል። የእሳት ሰረገሎችን አይቷል። ሁለት መላእክት ወደ ኢትዮጵያ ሲሄዱ አይቻሉ ይላል። እንግዲህ ገድላት ላይ ግን ይቀልዳል እሱ። እሱ ይህን ማየት ከቻለ ቅዱሳኑ ማየት አይችሉ። ቅዱሳኑ ይሳይ ጥፋት ነው። እግዚአብሔርን አየን ሲሉ፣ እግዚአብሔርን ተገናኘን ሲሉ፣ መላእክትን ተገናኘን ሚካኤል ገብርኤል ሲሉ ጥፋት ነው። ለእሱ ሲሆን ግን ይቻላል። ተቀማጮች አላቸው። ሁለቱም መላእክት ናቸው። መላእክት መሆናቸው ግምቴን ሳይሆን ድምፅ እየሰማው በዚህ ሳይሆን በዚህኛው ጆሮ ኦኬ። እሺ መላእክት መሆናቸውን ድምፅ እየሰማው ይላል። የማንን ድምፅ እንደሰማ እግዚአብሔር ይወቅ። ሊያስቅ ይችላል ግን ምን ያህል ገድላት ያሉትን ለማጣጣል እነሱ ግን የሚያደርጉትን እንድታየው ፈልጌ ነው። ያዙ ነጥብ ነጥቡን አባቶቼ ይመጣሉ። መቼ? የዛሬ ኦልሞስት ወደ 13 ዓመት ሆነ። 1999 ዓመተ ምህረት ዕለተ ዓርብ ሌሊት ማለት ነው። እሺ ከዛ ደግሞ ስሙት። በቅርቡ ደግሞ ከዚህ በፊት ነግሬያቸዋለሁ። እግዚአብሔር መልአክ ስሜን ጠርቶ
ኤርሚያስ ሆይ ተነማሉ ኤርሚያስ ተነሳና ስመ ማነው አባተን ጥራው የሚል ድምጽ በራይ በለልይ እሺ እንግዲህ የጌታ መልአክ መጥቶ ጠርቶት ኤርሚያስ ብሎት ቀለም ያላለው ግን አይደለ ኤርሚያስ ነው ያለው እንዴ ኦፍኮርስ ያው ቀለም የነበረውን ኤርሚያስ አለውና ሁለት ስም ስላለው ተወዛግቤ ነው ይቀርታል የመታወቂያ ስሙ ነው ቀለም ወርቅ መሰለኝ የመታወቂያ ስሙ ነው አሁን ያወጣው አዲሱ ደግሞ አፕዴት የተደረገው ኤርሚያስ ይባላል በቀለም ነው ፈጣሪ የሚያቀው ወይስ በኤርሚያስ ግራ ስለተጋባው እንግዲህ ያውቃል እስቲ እንስማ እሺ ከዘበፊት ነግራቸዋለሁ ነው እግዚአብሔር መልአክ ስሜን ጠርቶ ኤርሚያስ ሆይ ተነማሉ ኤርሚያስ ተነሳና ስመ ማነው አባተን ጥራው የሚል ድምጽ በራይ በለሊት በልም ነጭ ልብስ የለበሰ ሰው ፊቱ ብርሃን የሆነ ሰው ያለው እሺ እንግዲህ ለሱ ሲሆን አሁንም ጽድቅ ነው ችግር የለው የትኛውን ክርስቶስ ነው የሚያገናኙን ነው ጥያቄ እሺ አሁን ደግሞ ማሳያችሁ ደግሞ ይቅርታ መሳቅ ስላልቻልኩ ነው ይቅርታ አርጉልኝ ይሄም አለ ፓስተር ቸሪሪ ይህ ብልጽግና ነው ቶኪቾ ነው የሚመደገው እሺ ስለዚህ የትኛውን ጌታ ነው የምታገናኙን ጥያቄ ሁለት ጨግጭ ቀጥላለሁ ገና ይሄም አለ ለቀጥላውን አርገው መዳሱ ነው የኛን ጌም እየተጫወቱ ነው በለኝ ያሬዶ ስለዚህ የትኛውን ጌታ ነው የምታገናኙን አሁንም ልቀጥል ማቋረጥ ማቆም አይችልም ዝም ብሎ ይስቃል ስለዚህ የትኛውን ጌታ ነው ወደ የትኛው መንፈስ ነው ማን ነው እየተጫወተብን ያለው ወደ የትኛው ጌታ ነው የምትወስዱን የመጨረሻ ድመቷን ብታመጣልኝ ደስ ይለኛል ካለች ከኔ ፔጅ ይሄ ቲክቶክ ላይ ነው ጭራሽ እስቲ Casila branca bole branca zila branca azul branca zila branca zola branca lala bronca lia bronca lala bronca pina bronca bala cruda laia bronca bal cruba cana cruca banda cruba cani ucror licra bala zicra bali cuba lic ella barudo cine macara brando sa la cabarade zucala ba poro la capa mantra ba macro ba cine berbea ይሄ እንግዲህ ልሳን ተብሎ ነው ላ በካና በካና ዱስክራባዳ ባንዶ ደላሙስ ካና ማላካሊ ዴከረውን ዳራካዲ ማካንዶ ኤራ ማካንዴ ክላቦር ደበለከሊ ካላዶ ሮቦኮሎ ቦኮዲ ካባራባራቦስ ራካንዶ ክላባራባካና ቦንዳ ክላባዲ ኮምሮዶሎ ቦስ ካባራባዳላ ኮንዳ ስለዚህ የትኛውን ኢየሱስ የትኛውን ጌታ ነው መታገናኙን እኔ ብትመልሱልኝ ደስ ይለኛል አዎ ጥያቄ ነው